እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በሕይወታችን የከበረ አምላክ ነው። አሜን። ሃሌሉያ። አሜን። አንዳማኝ እነተኛ አማኝ ሲሆን በሕይወቱ ከተፈጠሩ ነገሮች አንድ ነገር ልንገራችሁ። መቼም በቤተክርስቲያን መካከል ያው የመንፈሳዊ እድገት ደረጃው እንደተጠበቀ ነው። ህፃናት አሉ፣ ደግሞ ጎልማሶች ይኖራሉ። ልክ እንደማንኛውም እንደ ተፈጥሮ ሂደት በመንፈሳዊ የተለያየ የህይወት ደረጃ እሱ እንደተጠበቀ ሆኖ ደግሞ ስጋዊ ክርስቲያኖችና ፍጥረታዊ አማኞች የሚባሉ ደግሞ አሉ። በቤተክርስቲያን መካከል ግን እነተኛ አማኞች ስንሆን በህይወታችን ከሚፈጠሩት ነገሮች አንዱ ስለ ምድራዊ ነገር መጨነቅና ቆማል ወይን በቃ ነፍሳችን የምትናፍቀው ራቡ ጥማቱ እግዚአብሔር ይሆናል። ሃሌሉያ። በቃ ተኝታችሁ የሚናፍቃችሁ እግዚአብሔርን እንዴት ማክበር እንዳለባችሁ ይሆናል። ወይም ደግሞ ቃሉን በልታችሁ አጠግቡ፣ ጸሎት ጸልያችሁ አጠግቡ እንዳረካችሁ ታውቃላችሁ። ሁልጊዜ ይሄ የአንድ የመንፈሳዊ የህይወት እድገት ምልክት ነው። ወይም በትክክለኛ አቅጣጫ ያለ ሰው የህይወት አካሄድ ነው ማለት ነው። እግዚአብሔር ይባርክ። ስለዚህ ምንድነው በልባችሁ ከበድ የሚልባችሁ? ምንድነው ያዝ የሚያረጋችሁ? ነፍሳችሁ ስብላ ስታስብ ራሳችሁን የምታገኙት ምን ላይ ነው? ይሄ እንዳማይ መጠየቅ ያለበት ነው። ሰው ጳውሎስ እንደዚህ ብሏል፣ ያን የታያስኩበት ይዛለው ብዬ ደግሞ ምልክትን ፈጥናለሁ ይላል። ዮሐናን ይየረሳው የፊቴን ለሚያዝ ደግሞ እዘረጋለሁ አላል። ያን የታያስኩበትን የሚለው በቃ ይሆን አይገባችሁ የታያስኩበትን ይላል። አገር ቤት እናቶች አንድ ሰው በቃ ይሆን ነገር ይከለከላል እንደዚህ አይነት ቦታ አትሂድ ተብሎ ያው ታቃለች። ወይ ደግሞ እህትም ከሆነች ተይ አትሂጂ ትገረፋለች። የአገር ቤት ቅጣት ደግሞ የተለያየ አይደለም፣ በየአይነቱ ይቀጣል። ያ ሰውም ተመልሶ እዛ የሚለው ተይዞ ነው እባክሽ ይላል። እንደሱ ገልቆቸዋል። ተይዞአል ወዶ አይደለም እኮ ተይዞ ነው አየ። በእግዚአብሔር ነገር ስትያዝ እንደዛ በቃ አትችልም፣ ሌላ ላይፍ አትችልም፣ ያቅታ ተይዘሃል። እነ ጳውሎስ ያን የተያዝኩበትን ሲል እንዲህ አይነት ሚኒንግ ነው የሚሰጠኝ። በደንብ አላጠርጠውት ባክቸዋል፣ ግን እንደሱ አይነት ሀሳብ ይገባኛል። ያን የተያዝኩበትን ይላል አዲክት የሆነበትን በቃ ራሱ ሙሉ ለሙሉ የሰጠበት አየ። ያ አዲክሽን የሚባል ወይም ሱስ የምንለው ነገር እኮ የነፍስ መታሰር ታቃላል። እና ከዚህ በፊት አውርቻችሁ አለ አይ ቲንክ አንድ ዘበኛ ነበረኛ ግቢ ድሮ እና ሁሉ ቀን ሳየው ሳይሰክር አይቻለም። ሳይሰክር በቃ ደሞ እኮ ትልቅ ሰው አይደለም በጣም ደና ነው፣ ግን ሳይመጠጥ ሳይጠጣ ሳይሰክር አይቼው አላውቅም። እና በቃ እኔ ክፍል ወደዛ አካባቢ ነው እሱ እንትን የሚለው ክፍል አለው፣ ያገኛል። ያው ማታ ሲገባ ያገኛል። እንዴት ነው ስለው አይ ይለኛል። ያው ታቃለ አገር ቤት ደሞ እብድና ሰካራም እንግሊዝኛ ነው የሚያወራው በእንግሊዝኛ እና ሐዋርያው ምናምን ነገር ይለኛል። የእግዚአብሔር ሰው ምናምን በቃ ይለኛል። እንዴት ነህ ሰላም ነህ ለዋለሁ ወደ ክፍሌ ገባለሁ። ያው ሁሌ ነው የምታይ። አንድ ቀን ሳይጠጣ አገኘሁት። በጣም ገረመኝ። እንዴት ነህ ስለባክህ ትንሽ አሞኛል ጥሩ አይደለሁም ምናምን እንዴ አንተ ሳትጠጣ እንዴት አገኘሁህ አልኩት። በጣም ገርሞኝ እኔም ላዋራው ጠጋ አልኩ። በክህ ትንሽ እንትን ብለዋል ቤትም የሆነ ምሳ ምናምንም ዛሬ አልሰጡኝም ትንሽ የሆነ ነገር ካለሽ ምሳ መበላበት ነገር አለ ሲል መጣጣ ተንታቃለ። ያው በኔ ገንዘብ መጣጣ አይቻልም አልኩ። አይ እንዴ አውቃለሁ ነው አይ እኔ አሁን ምንሽ ምግብ ነገር ለመብላ ነው እንጂ መጣጣ አልፈለኩም ማለት የሆነ ገንዘብ ሰጠው። ከ40 ደቂቃ በኋላ ምናምን እያፎጨ መጣው ታም ይያለ እና ወዲያው አንድ ነገር ገባኝ። ይሄ ሰውነቱ ነው ርቦት ሁሉ ሊሆን ይችላል፣ ግን ገንዘብ ከመጣጥ ውጪ ሌላ ነገር እንደሚገዛ አቀምሱ ታቃለ።
عشيش ميات إيش سوون جذب بقى يتفتر وراسه العشيش لدرجة غوتشان دورنا بياكل فقط يتنشب تلقم كذا بزوج رسالة كي نبزوج كان ميبقى أجنزب نميلوت لدرجة مالت كذا وشي لايف ندلعه نفسه شو بزانة كتاسران ليش مالت أنت بسرعة كتاب زيادة نفسه ستتاسر جنزب هي كتاب هنا نورو هي جيتا هنا أستساسب هي جيتا هنا لب هي جيتا هنا هولك زي نافقوت زيابير اندت اندم تاكبر بچاي هنا هاليلويا سلزي نفسات شو بزيابير تتاسر يا جيتا نفسار بهي اوان وغن باملاك بزيابير زن دي تاسر اشتونا لچنا كوين شفن دي تالي طلاتو چين نفس جتلا لالچو اي داويت نفسك زيابير غاري تاسر اشنا تالچو أبيعت ليه تبارك الله. إن ينفسه ما تأثر نوم يوسنو. فلذي من المكان بتبلع شن أجر بزوج راسه يساسر ومتاوتنا لجزاير نفسه يتأثر يسمو. تاني توم قوم كتقول جزاير نفسه بمية كبر ياسما. جزاير يتبارك الله. إن نقول ينفس ما تأثر جزاير يستل. الشيء. ولا لوكاس النملس. لوكاس انگریس که سالاس سمت درس بال ف ایتنا مرافعه ولت مالات نو که سالاس دین جمرو زاری نه مرافعه ولت که کوتاه سالاس دین اندیلا و توم بندل مادو و دنبال زیکه ده دکم از مرتوم دگمو تکتام و دسفر آم درسو و دفتران دات گمو سالیو علاجو كان رسم يرينجى ورورا مكراكا تمبركوم أبطوي بتفق ليه تسوى كأني وصل نجرجن يعني فكادهم يانتنجي يالي يصلي نبر كسماي متو يميابر تاملاك تايولا أشي إنكني كيتا يمتشار شاورات دلاس سبعة ميلوتن سرعة كادر رغبو هلا كش الرسول هلا من ألباب مالدا سينجاجا نو إلانو ورزونا جيت سماني سفرة يهدو ويم أتكلت سفرة يهدو لك كذا راتجن اندو تونو أن لك اندل ما دو يملك على الله بزك فلنا ودرب برزيت ترارة هدا دكما زامطم أبرو تهدو لا أشين دل ما دو يمتلو قال تنش كوم ثارجنا لشال اندل ما دو بلا ندل ما دو مالت كل جزء من الدرج مالت لم دونه أنا يجيت على ماد وده ده زي ترى ما هي النبر لم دونه ما هيلو ويس لم دون من النبر بلا سنل ليلو كم صار تلس كفلو كنا عمل زيو مرافع عند كتر سلا سبعة تلاي لوكاس مالت رو مرافع عند كتر سلا سبعة تلاي لا تلاتم بمقدس يستمر نبر لليف جن وده زيت تراري هيد نايس علينا بري بزيا عندما يسالي ينقرا لوكاس مراف سدس قطرة صرورة تلاي دقمو وده ترارا وطا للي تنولو وده زيارة يسالي عدرينا انا يسوس وده دبر زيت ترارا عند لما ديالي يميوت عبت مخنيات لزنا نادن كترارا ولاي هونو تمبركه جاباتون فيت لي فلقنو بمدري طلع يالله نيت ألا ما سر آخر سو توات سير بشتى نج بفتو ما قوم يشلو أجان نتج بفتو ما قوم يشلو شجرية نيوم يسوى وجهه وتنقول ليش بفتو ما قوم يشل لم لليت يادر بتدروني نت هاليلويا أهون بزوج زي بهو تاچن شجروش أكمل يعنيوت بشتى أكمل يعنيو أجان نتج أكمل يعنيوت إنيا عندمي جبا كجزاهر فيت كبر تكافأ يوصله هون، هيونا تبقى من النار قانشلو أقل قاچنن ما عندنا منهم جن بس راود كتاب جزاهر فيت عندمي جبا فيتون بنفلك عندمي جبا كرسو كبر تكافأ يوصله نور يان كبر منافستوش مقاومة يشلو يان كبر بشتام مقاومة يشلو لمن يسراود كتاب جزاهر كبرنو جزاهر يتباركيه سلذي يسوع سلمات وده ترى راه هدو مثلا ينبر عن سوم بلوا يسوس اندي مثلا كاسفل لقو اني نان تمان ديت اندي بيسفل لقنا السبر
أرل يقول له بتلي جيتها لليت يصلي نبر لليت مولو أرل بيلو لمن مسألة منافس توش بتلي يمشي بلليت يجعل ماو أرل جيجي ميلو استيتا ملكتو أركوسات ميت درجو يجعل ماو أرل نفسك ديجا سرقوت كفو دركي توش بزات ميسابوت بجعل ماو ياو إيه براسو يجعل ماو براسو كفو هونو صحيح منافس توش جن በጣም የሚንቀሳቀሱ በሰዓት እንደሆነ ታያላችሁ። ስለዚህ ለሊት ተነስቶ የመናፍስትን አስራር ማፍረስ በቀን ከመጸለዩ ጸሎት ይልቅ ብርቱ ነው ብዬ አምናለሁ። መጽሐፍ ቅዱስ እንደዚህ ይላል። ኢዮብ ላይ ያ የተወለድኩበትን ቀብሎ እየተራገመ እየተናገረ ሌዋታንን ለማንቀሳቀስ በሌሊት ተነስቶ የሚረግሙት ቀኑን ይርገሙት ብሎ ይናገራል። ለሊት ተነስቶ ቀኑን የሚረግሙ መናፍስቶች አሉ። ክፉ ይሁን የሚሉ አይሳካልሽም ይጎርብጥሽ የሚሉ መንገዱ አይመችሽም የሚሉ ተሰነካክለሽ ወደቂ ታመሚ የሚሉ መናፍስቶች አሉ። አንተ ደግሞ በጠዋት ተነስተ ይፍረስ ማለት መቻለ አሜን ሃሌሉያ አለዛ ይሄ ክፋት ያገኛል። አይ ይሄ ተበላሸ ኑሮ ያገኛል። ግንስ በርከክ ብለ ዛሬ ቀኔን እንድትለቀዛለሁ እኔም ብቻ አይደለም የቅዱሳንን ሁሉ ሄሊ ፍረስ ብለ ከጸለይክ እንዳንተ ያለ በኩራት መሄድ የለም። ስትሄድ የእግዚአብሔር ሞገስ ባንተ ላይ አለ። መናፍስቶች ስለተመቱ በመስሪያ ቤት ሞገስ አለ። በትምህርት ቤት ሞገስ ያለ ሰው ነው። ከምታገኛቸው ሰዎች ጋር ሁሉ እግዚአብሔር ሞገሱን ባንተ ላይ ያረጋል። አንዳንዴ እኮ እንዳጋጣሚ መስሎ አይገርምህም ወይ አይገርምሽም ብለሽ እንዴ ስልክ ደውላ ሁሉ ቸታርገኝ እንዴ እኮ ለቀሻት ነው። ገባ መናፍስቶች ሰው ለመጣቀም ምን ችግር አለባቸው? ዓለም በሙሉ ይጠቀሙታል ታውቃለህ። አንተ ግን የመከላከል ላይ ማፍረስ ግዴታ አለብ። ለዚህ ነው ጌታ ራሱ ዝቅ ብሎ ምን ብሎ ተናግሯል? እዚሁ ክፍል ላይ እሱ ወደ ተራራው ወስዷቸው እሱ ሲጸልይ እነሱ መጸለልቻው። ይሄ ከባድ ነው። እግዚአብሔር ይርዳን። መቼም ደቀመዛሙት ልንፈርዳን እንችልም እኛ ከነሱ ይልቅ ያነሰን ሰዎች ስለሆነ። ወጥቶም እንደ ልማድ ወደ ደብረ ዘይት ሄደ። ደቀመዛሙቱም ደግሞ ተከተሉት። ወደ ስፍራው ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ይውላት ወደ ፈተና እንዳትገቡ ጸልዩ የሚለው ቃል ጸሎት እግዚአብሔር ፈቅዶ ወደ ህይወታችሁ እንዲመጣ ካላረገ ወይ አግባብነት ከሌለው ፈተና ያድናችኋል። አሜን በርስ ገብታችኋል። ወይም መናፍስቶች ዝም ብለው በየጧቱ ፈተና ያዘጋጃሉ ታውቃላችሁ። ከእያንዳንዱ ከመናፍስት ፈተና መዳን የምትችሉት አንደኛ በመጸለይ ነው። ይኸውልህ ጸሎት ሁለት ነገር ነው የሚያደርገው። አንደኛ ፈተናውን ታፈርሷል ሳይደርስ ሳይመጣ ታበላሽዋል። ሁለተኛ አልፎም ይመጣ እንኳን ተቋቁመ ይሄ ማለፍ አቅማለሁ። ገባ? በእግዚአብሔር ፈቃድ እንኳን ቢመጣ ያንን ሪዚስት አድርገ ማለፍ የምትችለው ፈተናውን መቋቋም ትችል ሲመጽልከው ነው። አለበለዚያ ስጋ አይችልም። እንደውም በሌላ ክፍል ላይ ምን ነው የሚለው? ወደ ፈተና እንዳትገቡት ጉና ጸልዩ አላችሁ። እንደውም ማቴዎስ ምን ብሎ ሊጻፈልን ቁጥር ምዕራፍ 26 ቁጥር 41 ላይ ማቴዎስ ምዕራፍ 26 ቁጥር 41 ወደ ፈተና እንዳትገቡት ጉና ጸልዩ መንፈስ ተዘጋጅታለች ስጋ ግን ደካማ ነው ሊል አየ። መንፈስ ዝግጁ ነው ሁሉ ጊዜ መጸለይ ይፈልጋል። የእግዚአብሔር ነገር ረሃባል ብዙ ጊዜ እንደምን እንነጋገረው ነፍስ ስጋን እንዳይጎትት መጠንቀቃል። ስጋ ነፍስህን እንዳይቆጣት ያን ጊዜ መንፈስ ይጨነቃል መንፈስ አቅም ያጣል። እና የብዙዎች የአማኞች ድካም እኮ ሰዎች በራሳቸው ክፉ ሆነው አይደለም ሰዎች በራሳቸው መጥፎ ሆነው እኮ አይደለም ግን ሊያደርጉ የሚገባውን ነገር ባለማድረግ ምክንያት በስጋ ሐሳብ ይመራሉ። ጠላት ድልፈንታ ያገኝባቸውና ህይወታቸውን ያዘበራርቀው እንጂ ሁሉ ሰው እኮ በራሱ ክፉ ነው ብሎ እኮ ክፉ ሆኗል። በር ከከፈተ ግን ያ የተበላሸ የክፋት ዓለም እድል ያገኛል ማለት ነው። እግዚአብሔር ከዚህ ያድነን። እና ኢየሱስ እንግዲህ ወደ ተራራው ወጣ ይላል። ልማዱ በዛሱ ነበር። ባለመጸለይ የሚመጣ ህይወት ፈተና አለ። ይሄን ወቁ በደንብ። ይኸው ሰይጣን ብዙ ጊዜ ትግሉ ምን መሰላችሁ? ትግሉ ከጸሎት በኋላ ስለሚመጣው ነገር አይደለም የሚታገላችሁ።
አላለ በረከታችሁን ለመያዝ ጤናችሁን ለመያዝ ምናምን ላይ አይደል ብዙ በተለይ አማኝ ስትቶ ዋናውን ነገር ነው መያዝ የምፈልገው ጸሎታችሁን ነው የሚያጠው ጸሎት ፓኬጅ እንደሆነ ያውቃል የሁሉ ነገር መታሰሪያ የሰላማችሁ ምንጭ እንደሆነ ቅጥራችሁን የምታስጠብቁበት እንደሆነ ከእግዚአብሔር ጋር ተያይዛችሁ ወደፊት የምትራመዱበት እንደሆነ ስለሚያውቅ በግራም በቀኝም ጸሎታችሁን ነው መምታት የምፈልገው ጸሎታችሁን ሊመታ ሲል ግን እንዳትጸልይ ብሎ አይደለም ምክንያት ያዘጋጃል እስቲ ፕላን አርጉ ብዙ ጊዜ ጸሎት እንድትጸልያል ስትሉ በፐርሰንት እንደው ዝም ብዬ ማስቀመጥ ከባድ ነው ግን ብዙ ጊዜ ባሰባችሁ ሰዓት መጸለያችሁ አስተዋዮችና ንቆች ካልሆናችሁ ለምን መሰለ ልክ አንተ ፕላን ማድረግ ሲታይ ሰይጣን የተለያየ ፕላን ያዘጋጃል ያንን ሰብረህ ማለፍ ካልቻልክ ወዴው ይገኛል እኔ በግሌ ብዙ ጊዜ የሚገጥመኝ ነገር አለ ልክ አሁን ቆይ ከተወሰነ አንብቤ ወይ ጽፌ ከተወሰነ ደቂቃ በኋላ ወደ መንበርከክ ነው የምመጣው ከማለቴ በፊት ስልኬን ነው ቶሎ ማጠፎ ገባር አለ አቀዋለው ኢምፖርታንት ስልክ ይመጣል ልክ ዝም ብዬ ደቀይ በኋላ ጸልያለሁ ብዬ ካልኩት ወዲያው ሲጮዋዋል ሳይው ላልፈው እንኳን ይመልስ ላይ ስልክ ሆኖ አይዋል ከዛ አለው እንዴት ነው ተናስጥልስል ወዲያው እንትን ውስጥ ይገባል ከዛ እየተባለ ሰዎችን ደሞ እንዴት ብዬ ላቋርጣቸው ትላለህ ምናምን ተቀጥለዋል የጸሎት ሰዓት ይሞታል ማለት ነው ሰይጣን በሌላ ጥሩ በሚመስል ነገር ነው የሚመጣልህ እንጂ ጸሎቱን አይሆን ብሎ አይደለም ግን እምነግራችሁ ነገር ከእግዚአብሔር ክብር ተካፋዮች ከእግዚአብሔር በረከት ተካፋዮች የሰላሙ የበለጠ ተካፋዮች ሆነን መኖር የምንችለው ግን በእግዚአብሔር ፊት በመሆን ስለዚህ ሰይጣን ስለሚያውቅ የሚጸልይን ሰው ሰይጣን አይፈልግም ሰይጣን በጣም የሚጠላው ሰው የሚባርከው ሰው ነው ለምን መሰለ በቅርብ ላንዲት ስነግራት ነበር ጸሎት እንደዚህ ፈልግ ያለዋለች በያሁን አልኳት ስንንበረከክ አልኳት አሁን ያስጨነቁ በዙሪያችን ከበዱን የምንላቸው ችግሮች ሁሉ እንደሚንበረከኩ መኛልኩ ግን አንተ በእግዚአብሔር ፊት ልክ ስትንበረከክ ያብርቱ ነው ያለው አራስ አላሻግርህም አትሄድም ገላሃለሁ ምናምን ሲል የነበረው ሁሉ መንበርከክ ይጀምራል ለመሰለ ሁሉም በሚችል አምላክ ፊት አንተ ተንበረከክከው አሁን ከእንግዲህ በኋላ ችግሩ ያንተ ሳይሆን የጌታ ይሆናል ለጌታ ደግሞ ችግር የሚባል ነገር ስለሌለ መፍትሄ ያገኛል ማለት ነው እግዚአብሔር የተባረከ ይሁን ብትታዘዘኝ ይላል ዘጸአት 23 ላይ ብትሰማኝ ቃሌን ብትሰማ ብትታዘዘኝም ይላል ይልና ጠላቶችን ፈጥኝ ያዋርዳቸዋል የሚጠሉህንም አሳድዳቸዋል ይላል እጣላቸዋል ይላል አየህ ይሄ ክፍል ሳይ አንድ ነገር ገባኝ ብትታዘዘኛል ቃሌን ብትሰማ ብትታዘዘኛልና ጠላቶችን የሚጠሉህን እጣላቸዋል አለ ደግሞ የሚያሳድዱን አሳድዳቸዋል አለ ከዛ ምን ገባይ አይ ልክ አንተ ለእግዚአብሔር መታዘዝ ስትጀምር ጠላቶች ያንተ መሆናቸውን ይተውና እግዚአብሔር ጠላቶች ይሆናሉ ደስ አይል እሚጠሉህ ነው አንተ ነው የጠሉህ ግን እግዚአብሔር እሱን የጠሉት ያክል ጣልቃ ይገባና እጣላቸዋለሁ ይላል እስቲ አሜን ሃሌሉያ ስለዚህ ከጌታ ጋር የተጣበቀ ግንኙነት ባለመጸለያችን ምክንያት የምናጣቸው ነገሮች አሉ ባለመጸለያችን ምክንያት አላስፈላጊ ነገሮች ውስጥ መንገባበት ጉዳይ አለ አማኝ ስለዚህ በመጸለይ ማመን መቻል አለበት መቼም ይሄ ለአማኝ የሁሉ ጊዜ ስብከት ነው ቢሆንም ማጠናከር ተገቢ ነው እሺ ከዛ ጌታ ከነሱ የድንጋይ ውርወራ የሚያከራቀ ተንበርክኮ አባት ሆይ ብሎ የጌታ ጸሎት ተጽፏል በዚህ ክፍል ላይ ብትፈቅድ ይህችን ጽዋ ከኔ ውሰድ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል ጽዋ ስለሚለው ነገር ትንሽ መናገር ፈልጋለሁ ይህችን ጽዋ ካፕ ነው የሚለው ያው በሌላው በእንግሊዘኛ ምንድነው ለመሆኑ ይሄ ጽዋ በመጽሐፍ ቅዱስ ውስጥስ ስለዚህ ነገር የተነገረ ነገሮች አሉ ወይ ስንል አዎ በተለያየ ቦታ በመጽሐፍ ቅዱሳችን ይሄ ሐሳብ ስለ ጽዋ እግዚአብሔር በዚህ ምሳሌ ይናገራል ለምሳሌ ራእይ 16:19 ላይ እንዲሚል ቃላል ራእይ ምዕራፍ 16:19 ታላቂቱም ባቢሎን የብርቱን ቁጣ የሞላበት ጽዋ እንድትጠጣ በእግዚአብሔር ታሰረችልን
يبرتون قطعي ولا بسوان التطايا بكزيابير تصبت جلال ويمكزيابير عززات عززباتنا مبين مدن دوم ناسا يو قطعان يكزيابيرن قطع يكزيابيرن قطعات بطلية ملكين ميامل كتنو إيه سوا بزي كونتكست يمياسا يو إسائياس همسان قطر أسرا سباتلين عند ميلكالان كأجزابيرج يقطعون سوا يتطاشي يروساليم هوي نكي نكي كوميهيل كأجزابيرج يقطعون سوا يتطاشي أيه أجزابيرج يتحدر قطع قطع تون ده قرفة ويهيم أسال فون ده ستاثنو يمينا قرانج نكي إيه دولاي متابش اندت نكينو إيه بطر يتنسابش ببرتوش نقستات بزوري عشانو شاكايوانو بلايش لا يترسو اندت نكينو نكي نكي كومي لاتر ياو كازي مفيت سنات انا تزيلا اتوان ماتيوس هيا هيا هولت تلاي لوكاسم لاي الله سابو جن ماتيوس هيا هيا هولت بتلاي تروارغو يقلزو ياكي يوان سنة ياكوب النات تلجو شوغا تماخرا يسجدش متاكلا ولي يسوس كذا من عليك انت بمن استقامت عند يولي جيبقرا عند يولي جيبقا نيكامت عليك يسوس يمت لما متنا التو معلنا اني مت التاون سوا اني مت مقاتن استمكت مت مقتشلا لاتشو عليك سوا ومت تتشلا لاتشو بقى اهو وارو نسو دم اهو انت تتعلن اي قد جيدا بتابي كربي كذا ولا يلو كالو ما تتاسا تشون كون ايكر جبا جن بقني نا بقرا مكمت كسما يل تسطو كاني زند ادلم مالاچو يولاچو اندو ايتاچو اندونه جيتا بزو غزي اون كزي راسو كفر بلو باينو كفل لاي صواون انستو لال ارلا سطاچونا ايه قلادس كدان يميونو كلهم اندي كافلو كلاوين اندي تطو ادرغاچو كاندسو ايه راسو يمياملكتو انداد صفوچن سارب مندنو يا كريستوسن نغر اندمي كافل ملكامونم كفوم يمسلاونم نغر شير اندمي يارغونو مياساياچو بزا وسط دهننتان كيدانان متتساسران كصوا كااند صوا نيتطو ميگرماچو انداد نغر درو نغستاتالو اگر بيت سسما ان داغما يملكم من تيودروس منام بنبروا بالزمن مدنهم يعرفوت لو جيا كموطاتاتشو بفيت ياسقمطواچوال وانا وانا وچو مخوانتوچو منغدي قنيازماچو غرازماچو منامنو مالت نو بيچاله طور علقوچو ياسقمطونا اميغرماچو مغب اغلغل بساني يفتفطو يا غرسواچوالو غبال علقوچو كله كذا دمو يطجن قامطو ياكفلواچوال يسطواچوال مندنو كيدان نو مياسغباچو كجي بلطوال نو ميغوت غبا انا عند نغر منغل لا هيدا باكتوبتا انجي نغوسو اغرساوي نو ميل بقى يفلك يمطال انجي كتيل فيتا يملس اغرساونيال كيدان ارغوال نو ميل كميتطو تو صواطا تشيلو نغستات اندمتاوقوت يا ان نهب يا راسو كبيرم ناتشوال يا وين طج اسالافوچ ميبال صواط يازوچ ناتشو لنغوسو مياقربوت انا كذا كنغوسو متط بلو تطو ميبالو كاند بوتا سلميتطو نا سلميبلو ابرب بلتنال ميبوت كيدان ادرغنال ميبوت انا ኢየሱስም እዚህ ጋር ለደቀመዛሙቶቹ የሚያሳያቸው ነገር አለ አብሮ ኪዳን እንደገባን የተሳሰረ ነገር እንዳለ ነው ከእንግዲህ በኋላ አብረን ነው ምንዘልቀው ነው የሚላቸው አዲሱ ኪዳንም እዛ ጋር እንደተመሰረተ ባለፈ ተነጋግረናል እንግዲህ ይህች ጽዋ ብትወድስ ከኔ ትለፍ አለ ይላል ስለ ጽዋ ይሄን ያልካል ይጋው ግልጽ ነው በተለይ ይሄ ክፍል አይደል መከራው ነው ያያየው ይናገር የነበረውና የገረመኝ ግን ጌታ እግዚአብሔርን
سيتأييك بعرف موسى نجر نبر بتود سيس وقني لفعلنا جن يان تفك عارفون إنجي يعني عارفون على إيلال أيه نجرو مرارانو كبارنو عندك زي كرج جمامت بفيد عندون دمان دملك ثامر تالي هون تزبلوين عند مرارات وقفيت تكمل تعلون إننا دي جيتها وإهل تتعلم ويبلغ ولا يستجو كفيت زور رسيلة يهوداني إننا يهونا نقدر جبين جب شوالة يهونا عندنا بهيو تجوست جميع ما تعبت جزي على سووا جن عند أمان ما عملت تجبي عدل هاي شو عندنا براسا كنتر شو الكلام هيد من موكر بجزي على እግዚአብሔር መጠየቅ ያስፈልጋል ፈቃድ ነው ወይ ብለ ፈቃዱ ከሆነ ማምለጥ አይገባ በቃ ኢየሱስ ጠየቀኩ አይ መራራ ነው ከባድ ነው ፔይንፉል ነው በሰው አቅም የሚቻል አይደለም ግን አለው ብትወዳልና ግን ፈቃድ ይሁን ሌላ ሰዎችን የምታድንበት መንገድ ካለ ባክ ሌላ መንገድ አድርግ ይሄኛው ሳይው በጣም ከባድ ነው መራራ ነው ብሎ ጠየቀው እግዚአብሔር ደግሞ ዝም ያለው መንገዱ ይሄ ብቻ ነው ነር ጌታ ግን ደስ የሚለው ባለፈም سنነጋገር እንደነበረው የመጣበት ዓላማ ፈቃዱን ለማድረግ ነበር ከመጀመሪያ ጀምሮ ይሄንን እንግዲህ ዮሐንስ 5:30 ዮሐንስ 6:38 ስናነብ እናያለን ዮሐንስ 5:30 ላይ የላከኝ ፈቃድ ለማድረግ ነው እንጂ የራሴ ፈቃድ ለማድረግ አልመጣሁም ነው የሚለው ስለዚህ የእግዚአብሔር ፈቃድ ለማድረግ የጨከኑ ሰዎች ነገሮችን ተጋፍጠው በእግዚአብሔር ፊት መቆም ይችላሉ የራሳቸው ፈቃድ የቀላቀሉ ሰዎች ግን ሩቅ መንገድ መሄድ አይችሉም ይውላችሁ አማኞች ሆነን እግዚአብሔርን ስንከተል የራሳችን ፈቃድ አይሎ እንዳይጎት ተመጠንቀቅ ያስፈልጋል ሁልጊዜ የጌታን ፈቃድ ለማድረግ የምንጠር ሰዎች መሆን መቻል አለብን እግዚአብሔር ይባረክ እሺ ከዛ በትፈቅድ ሲችል ጽዋ ከኔ ውሰድ ነገር ግን የኔ ፈቃድ አይሁን ያንተ እንጂ ይያለ ይጸልይ ነበር ከሰማይም መጥቶ የሚያበረታ መልአክ ታየውላል ይሄ በጣም የገባይ ነገር አለ የክፍልሳይ የጠየቀው አሳልፈልኝ ነው አይደል በቃ ከቻልክ ይሄን ነገር አስወግድልኝ ነው ሌላ መልስ ግን መጣለት ምን ይመስል የሚያበረታ መልአክ መጣለት ይላል ያንኑ ተጋፍጦ ነው መወጣት ያለበት ይሁን እንዴ ቢል ካላን በባቹ አብራሃም ምራፍ 4 ቁጥር 16 ላይ እንግዲህ ምረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርባለን ይላል ምረትን እንድንቀበል ይልና በሚያስፈልገንም ጊዜ የሚረዳ ጸጋ እንድናገኝ ይው ችግሮች ሁሉ ስጸልይባቸው ብትን ይላሉ ማለት አይደለም ጥፍት ይላሉ ማለት አይደለም የሚሉ ችግሮች አሉ የሚጠፉ ችግሮች አሉ በመናፍስቱ ዓለም የሚደረገው ብዙ ነገር ይፈርሳል ምንም ጥያቄ የለም ግን ሁሉ ግዜ አይደለም አንዳንዴ ጸጋ ጠይቀህ የምትጋፈጣቸው ችግሮች አሉ አየህ ይሄ ክፍል የሚነግረን ጸጋ ጠይቅ ነው የሚለው አየህ ተንበርክከ አባቱ እርዳይ ስትል ኃይል ሰጠና ችግሩን ታልፋል አየህ ይሄንን እንግዲህ በጣም ብዙ ጊዜ 43 ላይ 45 ላይ ምን ጠቅሳችሁ ጥቅሶች አሉ አይደል በተለይ 43 በውሃ ውስጥ ባለፈ ጊዜ እኔ ካንተ ጋር ሆናለሁ ውሃው አያሰምጥህም በእሳት ውስጥ ባለፈ ጊዜ እሳቱ አያቃጥልህም ነበልባሉ ማይፈጅህም እኔ ካንተ ጋር ሆናለሁ እና እስቲ እንደ እግዚአብሔር አሁን ከእግዚአብሔር ትልቅነት አንጻር ከእግዚአብሔር አያልነት አንጻር ውሃውን አጠፋልሃለሁ እሳቱን ማቃጥል እሳቱን ማጠፋልሃለሁ ቢል አይቀልም ገባል ውሃውን ከነገረቹ እግዚአብሔር ውሃ ከመጣበት ጎርፍ ሊወስድህ ሲመጣ ጎርፉን ከለከለላል ቀጥ አርግልሃለሁ በደረቅ ሜዳ ትሄዳለህ ቢል አይቀልም እሳቱ ሲንቀለቀ እንደ ሲድራቅም ሳቀብና ጎር እሳቱ ውሃ አርግልሃለሁ ቢል አይቀልም ወይ ደግሞ አጠፋልሃለሁ እንደዛ አይደለም ያለው ካንተ ጋር ሆናለሁ ስቲል በውሃ ውስጥ አልፋለህ አይ ስቲል በእሳቱ ውስጥ አልፋለህ ማለፍህ ይፈልጋል ነው አይ ምንም እንኳን ደስ ባይሉንም አንዳንዴ ማለፋችን ይፈልጋል
بمن نلفت جزيوس يمن مارو بزو وكتال نزي كوش ولن يمن مارو يهي واتمرتبيت يمي بالال لايف سكول مي بال يعنين كتمار كنو دمو اكزابير تلك وكتنا ميساتو بطيولوجي سكول كغبهو يلك اكزابير يردان انا كفتناوج مشيش سايحون يكزابير نتسقا تأييكا يمن نووت أجو ندالو يسا ينار شي قطر عربارة بفرهاتم ستاتار أصن تويسا لي نبر وزوم بمدر لاي مدى ميورد اندى دمنا تلتاب نبر كسالوتم تنستو وردك كمزامر تمتانا كهزاني تنسا تنيتو سياغن ياجو سلامن تتنيا لاجو ودفتنا اندات قبو تنستا جو سالو علاجو يقول لك هي قالت لك مو نتنقل سلام انت تنيا لك جن ياستنيا تشو عند نغر سيناغر كهازني تنسى يلال غبال انت دي هازن ياستنيا فقال جن بهازن ما تنيا سايون ميشال منبركك ميشال استي امين بو امين انت دي بقلباچو ورد بلو تقلل دبلاچو تنيا تشو اتاكو اني قال له انت اتاكو دولا እንዴ ብላችሁ አገልግሎኝ ማርጆ ያ ባለፈ የመጣው አገልግሎይ ነግሮ ይለ ብዙ ጊዜ ፓስተሮች በውስጣቸው ሪዛይን ያረጋሉ ብሎ አገልግሎኝ እንደዛ ተንቻ ቃሉ እንዴ ቢይ በቃ ለምን ቢይ ተቀደል ቢይ ግን እንደሱ አይደለም መፍቴ አንድ ጊዜ ከእግዚአብሔር ጋር በጣም አዝኝ ምን አልኩት እኔ አምላክ መሆን ልክደልችልም ሰማይና ምድርን የሰራ ታላቅ አምላክ ሁነተኛ እንደሆን ልክደልችልም አሁን ግን አቀም የለኝም በፊት አልጸልይም አልኩት እና ምን አረኩ በጣም ልቤ አዝኖ ነበርና ተንበረከኩኝና ዝም አልኩ የምንበረከከው አልኩት አሁንም ጌታ መሆንን ስለማቅ ግን አሁን ከሆነብኝ ነገር የተነሳ አብረኛ አለ ብዬ ማመን አልችልም አልኩት ከዛ አንድ ጓደኛዬ ደወለ የትናሪ እንዴ ቦሌ አካባቢ ነው ስለው ጉዲናቱም ሳሚባል አንድ ገስታውስ አለ እዛ ነኝ ለምን መታጽ አንጸልይ ማለኝ እኔ ደግሞ አሁን የምጸልይበት ሰዓት አይደለም ግን ደግሞ እግዚአብሔርን ፈራለሁ ገባ በድፍረት ሌላ ከሄድ አልችልም ስለዚህ እሺ መጣው አልኩት ሄድኩኝ ታክሲዬ ስገባ ብቻው በቃ እኔ እኮ እዚህ ጾም ጾርት እንያዝ ብዬ ነው አንድ ሶስት ቀን ለምዙ ጌታ ፍታን ነው ማለት አሁን ጥሩ ሰዓት አይደለም እሺ ግን አልኩት ምንም ማረጋ ማረይ ስለሌለ እሺ አልኩት ተንበረከኩና ጌታን እንዲያልኩት እኔ አሁን የምንበረከከው አቅም ኖሮኝ አይደለም ግን ዝም ብዬ እንበረከካለሁ አልኩት ምን እንደሚጸልይ አላቅም ዝም ነው ምለው ብዬ ተንበረከኩ ለካ አገልጋይ ገባ አገልጋዩ ገባ በር ከፍቶ እኔ እንደምመጣ የሚያቀው ነገር የለም እኔንም አያቀኝም ልጅ ከዛ ወዲያው መጽሐፍ ቅዱስ ገልጦ እሺ ወገኖቼ እንጸልያለን አለ ምንድነው ብዬ ቀና ብዬ ሳያገልግል ነው ኦኬ ከዛ ስለዚህ ወንድም ይናገረኛል አለ ልክ እኮ በደንብ ተነግሮት እንደመጣ ሰው እንዲህ ብዬ ነበር መንገድ ላይ ይርኩ እንዲያልኩት በነፍሴ ሰይፍ እንዲያልፍ ለምን ፈቀድከው እኔ አስቸጋሪ ልጅ ነኝ ይሄን ያል አመጸኛ ነኝ ለምን እንዲያሳልፈ ሰጠኝ አሞኛል ብየዋለሁ ከዛ ልጅ እንዲያለቀጥ ብሎ የጋለ ሰይፍ በነፍስ ላይ ሲያልፋ ያለው በነፍሴ ሰይፍ ለምን እንዲያልፈቀድ ስትልሰማው ይልኝ በቃ ታጣላችሁ መቼም ያውዙቻችሁ አገልግሎች ናችሁ አለቀስኩኝ ለረጅም ሰዓት ከዛ እንዳለ ላይፌ ልጄ እኔ ላንተኩ ክብር አይቻለሁ ስለምን አዘንክ ብሎ በጣም በሚያስማና ኃይል ባለው ቃል ወድኔ መጣ ወዲያው አይኖቼ ተከፈቱ እኔ ደሞ ራይ ማየት ጀመርኩ መቼም እግዚአብሔር ቸርሯል እሱ ደግሞ በቤቱ አድርጎ የመጣው ከልጁ ጋር አድርጎ የመጣው ነገር ጌታ ገለጠልኝ ነገርኩት እሱ ደግሞ ብሎ ወደቀ ከዛ ራስቸው ለምን ነበር ያዘንኩት ብዬ ባለፈው በሐዘኔ እንደገና ተሰሰጥኩ እግዚአብሔር ይባረክ ምን ልለው የጌታ መንፈስ በመጣ ሰዓት መንበርከክን ያለብህ እንጂ ሐዘንን ታባብሰዋለህ ጥቅልል ብለህ ከተኛ አንደኛ ሰይጣን ምድል ያገኛል ህልም ይሰጣሃል በቃ እንደተተውከው ደሰቦችም ደውሎ ይነግሩሃል በቃ ታባብሰዋል እምሻለው በግራም በቀኝም
قام قام باين ورك برك كبل بك يزيد الله بلو يمطال هاليلويا امين ስለዚህ አሁን ሰዎች በጣም ልቤ ሲሉ ይስማኛል ልቤና ሙኝ ስለሚያውቅ እና ምን ልነግራችሁ ነው ከጌታ ፊት ዞር አትበሉ በብርታታችሁ በድካማችሁ ያ ዋና ነገር እግዚአብሔር አይጥልም እንድታልፉ ቢፈቅድ እንኳን ያለ ምክንያት አይደል እሚገርማችሁ እኔ ያንን ነገር ካለፍኩ በኋላ በቃ ያዘንኩበት ጉዳይ ራሱ በጣም በራሴ ተናደድኩ በጣም አዘንኩ በራሴ እኔ ምን አይነት አገልጋይ ነኝ አገልጋይ ሆኔ የማይገባ ትንሽ ሰው ብዬ ራሴ ናቁት እንዴት ሰዎች ለሰይፍ ላንበሳ እየተጣሉ እግዚአብሔርን ታምነው ሞተው እኔ ጎደለብኝ ብዬ በእግዚአብሔር አዝናለሁ ብዬ ትልቅ ትምህርት ተመረ ያለፈ እግዚአብሔር ይባረክ ስለዚህ በአንድ ጊዜ ግን ገባ ላንበሳ ጉርጓድ መጣል በአንድ ጊዜ የሚመጣ እኮ ህይወት አይደል መጀመሪያ የሆነ ነገር ትንሽ መታገል አለብህ ገባ ዝም ብለ አሁን ትንሽ ስፖርት ጀምር ያለው ብለ የከባድ ሚዛን ሻምፒዮን ቦክስ የሚወዳደሩት ማለት ገባለ ተገባ ምንም ችግር የለም በቃሬዛ ያወጣው አላቀመ ነው በስትሬቸር ተጀከሙ መጀመሪያ ስቴፕ አለው ማለት ነው ያው ቦክስ መቼም ለምሳሌ ሆነ ይሆን አይሆን አላቀም እንጂ እሺ ይገባቸው አስመቸክ በኋላ ፓስተር ደሞ ተደባደቡ ብሏል እንዴ እግዚአብሔር አምላክ የተመሰገነ ይሁን አሜን ስለዚህ በህይወታችን ወደ ፈተና እንዳንገባ ተክተን መጸለይ አለብን እና እንግዲህ ከዚህ በኋላ የሚሆነውን ደግሞ በሚቀጥለው ሳምንት እናያለን ማለት ነው እንጸልያለን